አባቶቻችን አንድ አባባል አላቸው። ጦር ከፈታው ወሬ ፈታው ይላሉ። ከደሴና ከምቦልቻ በኋላ ከህወሃት ጦር ይልቅ እየተስፋፋ ያለው ፕሮፖጋንዳውና ወሬው ነው። ዋናው ዓላማው እቺን ሳምንትና የሚከተለውን ሳምንት የኢትዮጵያ መንግስትን የሚደግፈውን ህዝብ በወሬ ተስፋ ማስቆረጥ ነው። በጣም በጣም እየጣሩ ነው። እነዚህ ነገሮች ምንድናቸው የሚሉትን እንግዲህ በሶስት ከፍለን እንደዚህ እናቀርብላችኋለን። አባካችሁ ይህን መረጃ የሰማችሁ ላልሰሙ ወገኖቻችን ሼር አድርጉ። የወሬ ዘመቻ አንድ የውጭ ሚዲያዎች ናቸው። ይህንን ስል በማስረጃ ነው። እዚህ ላይ እንደምታዩት የሲኤንኤን ዘገባን እስቲ ተመልከቱት። በጣም የሚያናድድ የሚገርም ዜና ነው ዛሬ ሲሰራ የዋለው። ምን ይላል? ትግራይ ትሩፕስ ጀስት አውትሳይድ አዲስ አበባ ብሎ ይሄን ፎቶ በመታየት መልኩ በቪዲዮ መልኩ ሼር አድርጓልና የአዲስ አበባ ተከታታዮች እንድትገነዘቡ መፈልገው አንድ ነገር አለ። እሱ ምንድነው? አንድ ሰው ወደ አዲስ አበባ ለመግባት ከፈለገ በአምስት አቅጣጫ መግባት ይችላል። የመጀመሪያው አቅጣጫ በቢሾፍቱ ዱካም ተደርጎ በአቃቂ የሚገባው ነው። እንግዲህ እሱ መንገድ ምንም ነገር የለም። ዛሬ እንደውም ከአዳማ ጀምሮ ኢትዮጵያ መንግስት ደግፎ ሰልፍ ነበር። በዱካም ላይ ነበር፣ ቢሾፍቱ ላይ ነበር፣ አዳማ ላይ ነበር። በዚህ በሰበታ በኩልም እንደምታውቁት ምንም ነገር የለ፣ ድምጽ የለ፣ ምን የለ። እንደዚሁም በቡራዩ በመናገሻ በአዲስ ዓለም ያለው መንገድ ማለት ነው፣ እሱም ሰላም ነው፣ ምንም ያለው ነገር የለም። ሌላኛው ሱሉልታ ነው። በሱሉልታ በኩል በጫንጮ የሚከደው ማለት ነው፣ እሱም እንደምታውቁት ምንም የተፈጠረ ነገር የለም። ችግር ያለ ተብሎ የሚታወቀው የዚህ የደብረ ብርሃኑ መንገድ ነው። በሰንዳፋ የሚያስገባው በደብረ ብርሃን፣ ከደብረ ብርሃን ደግሞ እያለን ደብረ ሲና፣ ከዛ ሸዋሮቢት፣ ከሚሴ እያለ ይቀጥላል። እና አሁን የህወሃት ጦር እንኳን አለ ከተባለ፣ የህወሃትና የኦነግ ጦር አለ ከተባለ ከሚሴ ላይ ነው ያለው። ከሚሴ እንግዲህ ከአዲስ አበባ 325 አካባቢ ኪሎ ሜትር ነው የሚርቀው። ከዛ ውጪ እንግዲህ ደብረ ሲናን እንኳን አላለፉ፣ አይደለም አዲስ አበባ አካባቢ ለመድረስ ማለት ነው። እዛው ከሚሴ ላይ ነው እየተወቀጡ ያሉት። ነገር ግን ሲኤንኤን እሱ ደብረ ብርሃን ታልፎ ሰንዳፋ ላይ ተደርሶ አዲስ አበባ እንደተከበበች አድርጎ እየዘገበ ይገኛል። በተለይ ውጭ ሀገር የምትኖሩ እየተረበሻችሁ ናችሁ። ሌላው ደግሞ ኢትዮጵያን የሚወዱ ውጭ ሀገር ዜጎችም እንደዚሁ እየተረበሹ ይገኛሉ። ልክ አዚፍ አዲስ አበባ እንደተከበበች በሁሉም አቅጣጫ በተንፈሻ ህብረተሰቡ እንዳጣ ተደርጎ ነው ፕሮፓጋንዳ እየተነፋ ያለውና እኔ በጣም ነው ያዘንኩትኝ የተናደድኩትኝ። ለምን ሲኤንኤን ለረጅም ጊዜ ኢትዮጵያ ውስጥ ብዙ ተከታታዮች ያሉት ቴሌቪዥን ጣቢያ ነው። ኢትዮጵያ ምን እንዳደረገችው ባላቅም የዚህን ያህል የወርድና የሚገርም ውሸት ያስተላልፋል ብዬ አልጠበቅኩኝም ነበረ። ማጋነን ሊኖር ይችላል፣ ሚዲያ እስከሆነ ድረስ ሊያጋኑ ይችላሉ። ግን ለምን የዚህን ያህል ውሸት መስራት እንደፈለጉ አላቅም። እና እጅግ አዝነናል። ብዙ ኢትዮጵያውያን ከዚህ በኋላ ሲኤንኤን የሚመለከት አይመስለኝም። በተያያዘ ዜና እንግዲህ ሮይተርስም አንድ ዘገባ ይዞ ወጥቷል። እሱ ምንድነው? 9 የሚሆኑ የፖለቲካል ፓርቲ ጥምረት ፈጥረው ዋሽንግተን ዲሲ ላይ የሽግግር መንግስት ኢትዮጵያ ውስጥ መመስረት አለበት ብለው መረጃ ይዞ ወጥቷል። የሚገርማችሁ ነገር 1983 የተደረገው አይነት ነገር ነው ለማድረግ እየሞከሩ ያሉት። እሱ ምንድነው? በህወሃት በላይነት እነ ኦነግን እነ ቅማንትን እንዲሁም የተለያዩ ትናንሽ ግሩፖች ወይ ደግሞ ፓርቲዎች ሰብስቦ ሽግግር መንግስት ብሎ ወሬ ጀምረዋል። አሁን የሁሉ ወከባ እየተደረገ ያለው እንግዲህ በዛ ምክንያት ነው። ህብረተሰቡ ነው አውከውት መንግስት ወድቋል ብሎ በወሬ አስፈጥተው እቺ ሽግግር ለማምጣት ነው የሲኤንኤንም የሮይተርስም ዘገባ እንዲህ የተከታተለው። ሌላው የሚያሳዝናችሁ ነገር ትላልቅ የኢትዮጵያ መንግስት የኢትዮጵያን ህዝብ የሚወክሉ የማህበረሰብ አንቂ አካውንቶች በፌስቡክም በተለይ ደግሞ ትዊተር ላይ እየተዘጉ ይገኛሉ። የነ ሲዩም ተሾም አካውንት ኦፍ ኮርስ ፌስቡክ ላይ ከተዘጋ ቆይቷል፣ ትዊተር ላይ ነበር። አሁን ትዊተርንም ዘግተውታል። የነ አሪያ ተስፋማሪያም አካውንት ዘግተዋል።
የጠቅላይ ሚኒስትሩንም አንድ ፖስት እንደምታውቁት ፌስቡክም ትዊተርም ድሊት አድርጓል። እንደዚሁም በጣም ብዙ ሽፍ ተከታይ ያላቸው ፕሮ ኢትዮጵያውያን የሆኑ ገጾችን ትዊተር እና ፌስቡክ እየዘጋ ያገደ ይገኛል። ይሄም እንግዲህ ከነሴንን ጋር አብሮ ተቀናይቶ የሚሰራ ስራ ነው። በዚህም አትደናገጡ፣ ይሄ በጣም የተቀናጀ ዘመቻ ነው። ስለዚህ ምንም ነገር እንደውም ከዛሬው ሳምንት በፊት ከነበረው ዛሬ የተሻለ ሁኔታ ላይ ነው ኢትዮጵያ የምትገኘው። ሌላው ጠዋት ላይ ጌታቸው ረዳ ለጠፈው ተብሎ እየተዘዋወረ የሚገኘው መረጃ ውሸት ነው። ኢቭን ብርዝቅና ፓርቲ ውስጥ ያሉ ሰዎች ይሄን ነገር ሼር ሲያደርጉት አይቻለሁ። ፖስቱ ይሄው እንደምታዩት ምንድነው የሚለው ህዋት ለስትራቴጂ ደሴና ከምቦልቻ ለቀቀ ነው የሚለው። በፍጹም ደሴና ከምቦልቻ ነው የሚለቀው ከተከተከተና መግዛትና ማያስለ ካልቻለ ነው እንጂ ለኢትዮጵያ ህዝብ አዝኖ አይለቅም። እንደውም በዚህ ዙሪያ ላይ ሱሌማን አብደላ ጥሩ ጽሑፍ ጽፏል። ምንድነው ያለው? ህዋት ለታክቲክ ብሎ የሚለቀው ከተማ የለም። ጌታቸው ረዳ ደሴና ከምቦልቻ ከሚሴን ለቀልን ወጣን እንችላለን ብሎ ከለጠፈ በኋላ እንዳጠፋው መረጃ ደርሶኛል። ነገሩ እንደዛ አይደለም። ህዋት እየበረረ ደሴን አልፎ ከሚሴ ሲገባ መጀመሪያም እንደሚሸነፍ ያውቀዋል። የአማራና የአፋር ህዝብ እንደ ህዝብ የህዋትን መመላለሻ መንገድ እየዘጋ መጉረፍ ጀምሯል። መከላከያ ሰራዊቱ አሉ የሚባሉ ማዕከላዊ ቦታዎች ይዞ እንዳይመለሱ አድርጎ ማሰናበት ጀምሯል። ህዝቡ አሁንም እንደ ንብ ቀፎ ግልብጥ ብሎ መውጣት አለበት። እንደምታዩት ህዋት በዚህ መልኩ ነው ተከቦ እየተለበለበ ያለው። ምስሉ ላይ እንደምታዩት በዚህ መልኩ ነው እንግዲህ በሁሉም አቅጣጫ የኢትዮጵያ ጦር ገጥሞት ያለው። ይህ ለኢትዮጵያ በፈጣሪ የተዘጋጀ ትልቅ እድል ነው። የሰሜን ህዝብ በተጨፈጨፈበት ቀን ጨፍጫፊውን ኃይል ከነብልግናው ቤት ድረስ ሲገባል እንዳይወጣ አድርገው ኢትዮጵያ በሆነ መስተንግዶ ማስተናገድ ያንተና ያንቺ ድርሻ ነው። የመጀመሪያው ሳይሆን የመጨረሻውን ሳቅ የሚስቁት ግፍ የደረሰባቸው ህዝቦች ናቸው። ወገኔ አሁንም ወደ ግንባር ትመም። መፍትሄ ያለው በክንድህ ብርታት ላይ ብቻ ነው። ህዋት ደሴና ከምቦልቻ እንደዚሁም ከሚሴንም የሚለቅ ከሆነ የገባበት ቀለበት በጣም አደገኛ ቀለበት ስለሆነ በየአቅጣጫው በጎንደር፣ በጎጃም፣ በአፋር፣ በዚህ በሸዋ በኩል በሁሉም አቅጣጫ እየተወቀጠ ስለሆነ ነው የሚያፈገፍገው እንጂ ለማንም ማዝኖ እንዳልሆነ እንድትረዱ ፈልጋለሁኝ። ሌላኛው በጣም የሚያሳዝን ነገር ደግሞ ከሚሴ ላይ ተፈጥሯል። ከሚሴ ላይ ትልቅ የኦነግ ጦር ስለነበረ ህዋት ሲገባ ምንም ነገር ህብረተሰቡ እንደሌላው ከተማ አልታገለም። አምናቹ አስገባቸው። ነገር ግን ህዋት ያው እንደምታውቁት ሰው በመካድ አንደኛ ነው። ከገባ በኋላ ግን የህብረተሰቡን ሀብት በ12 መኪና ጭኖ ዘርፎ እንደወጣ እየተነገረ ይገኛል። አንዘረፍም በላይ ተከራከሩትን እንደረሸነው ሁሉ መረጃዎች እየወጡ ነው። ብዙ እዛ አካባቢ ተወላጆች ኦነግን ይደግፉ የነበሩ ሰዎች ፍጹም ተበሳይተዋል። ዋናው ነገር ልንረዳ የሚገባው ኢትዮጵያ ከዛሬ ሳምንት ሁለት ሳምንት በፊት ከነበራት የማሸነፍ እድል አሁን ያለው እድል ከፍተኛ ነው። ስለዚህ አንዘናጋ፣ በወሬ ሀገራችንን ከተማችንን አንፍታ። ዋናው ጠላቶቻችን በጉልበት እንደማይችሉን ስላወቁ በወሬ ሊያዘናጉን ነው የሚፈልጉት። ሌላው በመጨረሻ ከደሴና ከምቦልቻ መልካም ነገር እየተሰማ ነው እየተባለ ነው። ነገር ግን የተረጋገጠ ነገር ከመንግስት እየጠበቅን ነው። አሱን አስመረጃውን ስናገኝ የምናቀርብላችሁ ይሆናል። አይዞን ወገን፣ ሁላችሁም የውሸት መረጃን አጋልጡ። ዋናው ነገር በአሁን ሰዓት ዘመቻ እየተደረገብን ያለው በዛ ዙሪያ ስለሆነ ሌላ መረጃዎች ይዤ ወደ በኋላ መለሳለሁ። አዲስ አወቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ ይሁኑ። እናመሰግናለን። ኢትዮጵያ ለዘላለም ትኖርልን።